ኩላሊቷን አጥንቷ እዚህ ውስጥ ተመታ። በዛ ምክንያት ሞቱ። የህይወት ካሳው ሁሉ የመጠይቅ መብት አላቸው። እንደዛ ሆኖ ከሆነ ነው ይሄ ሁሉ ለ80,000 ብርዳ ተነጥቅ ያለው። ምሎ የገባ የሰውን ቃ ያወጣ ሚደፋ ከሆነ መንግስት አገር አለ ልትል ይችላል እንዴ? አይቻለም። አባረሩኝ እንደውሻ። እንዲህ አለ ህግ ጥሰት በአንድ ደሃ ላይ ሲፈጸም ማየት ሚዘገንን ነው። ዓለም ማትቀበለው። ግልጽ የሆነ የፍትህ በደል ደርሷል በያስባለው በኔ ሳይ ማለት ነው። ምንም ገብ የለኝም ምንም የለኝም። በየልን እቀጣዋለሁ ያዋጣውን አስተፋዋለሁ ያለው እግዚአብሔር ቃል ነው። ይተፋታል። በቃ አንድ ኢትዮጵያዊ አንድ አባት በዚህ ደረጃ ግፍ ሊፈጸምበት አይችልም። የዚህ በአቶ ታደለ የቀረበው ጉዳይ ላይ የመጀመሪያው ክፍል ሄዷል። እንግዲህ እንደ ኢሳት ጥያቄ አቀረበን ነበር። በወቅቱ ያው ተገቢ ምላሽ ስላላገኘን የእሳቸው ሐሳብ ለሄዷልና ዛሬ ደግሞ ያው በዚህ ጉዳይ ላይ ቅሬታ አለን ማስረጃ መረጃም አለን ብላችሁ ስለመጣችሁ ነውና ጥያቄ ማቅረባችንን ተቀበሉታላችሁ ወይ ነው ወይስ አሁንም በዛ ላይ ሳትመጡ አስተላልፋችሁት ይሄም ተገቢ አልሆነ ነው የሚል አቋም አላችሁ የሚለው ላይ ሐሳብ ሰጥተውበት ወደሚቀጥለው ጉዳይ ብንገባ። እሺ፣ እንዲህ አይነት ለሚዲያ የሚቀርቡ ጥያቄዎች ወይም ማብራሪያ በሆነ ጉዳይ ላይ ማነጋገር የሚፈልግ ሚዲያ ጥያቄውን በጽሁፍ አድርጎ ለሚመለከተው አካል ማቅረብ አለበት የሚል ሀሳብ ነው ያለኝ። በዛ መልኩ እንደ ባንክ የተለያዩ ክፍሎች የተለያየ ስራ ድርሻ ያላቸው አሉ። ጥያቄ የሆነ ክፍል ቀርቦ እንኳን ቢባል እስከ ዋና ስራ አስፈጻሚ ድረስ ተክዶ የሚፈለገው መረጃ ለማግኘት ጥረት መደረግ አለበት ብዬ ነው የማስበው። በዛ መልኩ የቀረበ ጥያቄ አለ የሚል እምነት የለኝም። በ2006/2013 ዓ.ም ለዋሽ ኢንተርናሽናል ባንክ አክሲዮን ማህበር አዲስ አበባ ጉዳዩ መረጃ እንዲሰጠን ስለመጠየቅ የሚል እንትናል። ኢሳትም የአቶ ታደለን ቅሬታ መነሻ በማድረግ በጉዳዩ ላይ ዘገባ ለመስራት ዝግጅት ጀምሯል። በመሆኑም ዘገባው ሚዛናዊና እውነታውን ለማቅረብ የባንኩ ምላሽ አስፈላጊ ስለሆነ አቶ ታደለ ላቀረቡ ቅሬታ ምላሽ እንድሰጡን በአክብሮት እንጠይቃለን የሚል ደብዳቤ ጽፈን በዚህ ቀን የእናንተ የማርኬቲንግና ኮሚኒኬሽን ክፍል ይህን ይዘን ሄደን ነበረ። ጸሐፊዋ አናግረውን ከኃላፊው ጋር ተነጋግረው ይህን ጉዳይ በፍርድ ቤት የጨረስነው ጉዳይ ስለሆነ ከፍርድ ቤት የፍርድ ቤቱን ውሳኔ ወስዳችሁ መስራት ትችላላችሁ የሚል ማለት ምላሽ ሰጡ። ደብዳቤውን ትቀበሉናላችሁ ስንል አንቀበልም አሉን። ዝናውን ሊያጠፋ የሚችል ስለሆነ የቀረበው ቅሬታ እንዲያስቡበት እና ምላሽ ከሰጡን አሁንም ቢሆን አስበውበት ምላሽ እንዲሰጠን የሚል ጥያቄ አቀረብን። ግን እንትን አልተባለም፣ ምላሽ አልተሰጠንም። በወቅቱ ዘን እኛ ኤክስትራ መሄድ ስለነበረብን ስልክ ደውለን አናግረናቸው ነበረ። ይህን ይመስላል። እናዳምጠውና እርስዎ ኮሜንት አድርገው እንትን ይላሉ። አዋሽ ባንክ ነው አደለ? ምን የስራ ክፍል ነው? ማርኬቲንግ ነው። ማርኬቲንግ እና ኮሚኒኬሽን። ኦኬ ኦኬ። ሰላም ናችሁ? አለን፣ እግዚአብሔር ይመስገን አለን። ከኢሳት ነው የምደውልላችሁ። አጎናፍር እባላለሁ። ባለፈው እናንተ ጋር አንድ ደብዳቤ እየመጥቼ ነበረ። ምን ነበር? የዚህ የእናንተ ባንክ ላይ አንድ ቅሬታ ቀርቦ በአቶ ታደለ አማካኝነት እሱን እኮ እዚህ ክፍል ሰበር ሰሚ ድረስ ሄደን የተዘጋ ነገር ነው ምናምን አሉ ብዬሃለሁ አይደለ? አዎ፣ እንደዛ ተብሎ ተመልሰን ነበርና አስቡበት፣ ሜቢ ሀሳባችሁን ከቀየራችሁ ብዬ ነበረ። እስኪ ወይ ሰኞ ትደውላለህ? አሁን አለቆች እንዳለ እንትን ብለዋል። ስልክ ልስጠውትና ሜቢ የተቀየረ ሀሳብ ካለ ደውሉልኝ። አለበለዚያ ያው እኛ እንትኑን እናስተላልፈዋለን። ያው ስማችሁ እንዳይጠፋ ብለን ነው፣ ምክንያቱም ዲፌንድ ማድረግ ስላለባችሁ። ኦኬ። ያው ከህግ እንትን እንደዛ ብለዋል። ግን እሺ፣ ስልኮትን ይስጡኝ። ስልኬ ልስጠው 0946 በድጋሚ ባለፈውም ደብዳቤ የሚወጥቼ ያውም የሰጣችሁ ይመልስ በዚህ ጉዳይ ላይ ጨርሰናል የሚል ነው። ግን እኔ እንደ ባለሙያ በድጋሚ እንትን እምላችሁ ጉዳዩ ከመውጣቱ በፊት ሀሳብ ብትሰጡበት ይሄን ነው ማለት። በአግባቡ መጥተናል፣ ጠይቀናል፣ ስልክ መልሰን
እንትን ብለናል ማለት የሚቻለው እንደ ሚዲያም ከዚህ በላይ እንትን የሚላይ መስለኝም እና በፋክት ነው እርሶ እዚህ ላይ ያለውን ነገር ሪፍሌክት ያርጉትና እንቀጥል። የተሰጠው የስልክ መልስም አንድ ፍንጭ የሚሰጠው ነገር አለ። በፍርድ ቤት ክርክር ተደርጎበት ወሳኔ ያገኘ ነው እንዴ እንደሚባል ከሆነ ያው በቀጥታ ከህግ ጋር የተገናኘ ነው ማለት ነው። ወይም ከህግ ክፍል ጋር ህግ ክፍል ነው ህግ ክፍል ህግ ክፍል የሚል ነገር አለው በነገራችን። አዎ ተከክል። አዎ ወሳኔ የመጨረሻ ወሳኔ ያገኘ የሚል ነገር ነው ያለ ነው መረጃው። ስለዚህ በቀጥታኛ ጋር መምጣት ትችላላችሁ ወይም ፕሬዝዳንቱ ድረሳው ላዋሽ ባንክ ለሆነ ክፍል አድሬስ ያልተደረገ ደብዳቤ በቀጥታ መሄደው ዋና ስራ አስፈጻሚ ቢሮ ነውና እዛ አድሬስ መሄድ ነበረባችሁ የሚል እንትን አለ። ቢያንስኛም ብታናግሩን ያለው ክርክሩ ይሄን ይመስል ነበር። ምክንያቱም ጉዳዩን ያዘው ወገ ክፍል ነው ከመጀመሪያ እስከ መጨረሻ የፎርክሎጀሩም ተወሰደብኝ ያሉትም ሁሉንም ነገር ያለው ሂደቱ የተከናወነው በህግ አገልግሎት ስለሆነ እነሱ ያው የማገናኘት ስራ ካልሆነ በስተቀር ሙሉ መረጃ መስጠት የምንችለው እኛ ነበርን። በየደረጃ ያሉ የስራ ክፍሎች በአንድ ተቋም ውስጥ ያሉት የየራሳቸው እንትን አሉ። የስራ እርከኖቹ ደግሞ የተዘረጉት አንዱ ጋር መፍትሄ ካልተገኘ ወደ ሌላው ሂዶ መፍትሄ ይገኛል የሚል በዛ መልኩ ውሳኔ ለመስጠት ነው እና እስከዛ ድረስ ቢከድ ኖሮ የተሻለ ይሆን ነበር የሚል እምነት አለን። ግን እኛ የተሰጠን በነገራችን ላይ እዛም የህግ ክፍሉ እንዲህ ብሏል ነው ተብሎ እንትን የተባለን ኢቭን ማለት ነው። አንድ ጻላይ ነው ያለልኩ መምጣት ይችላል። ቆይ እኛ አሁን ምንድነው አክቹአሊ የሚዲያ እንትን እኛ የምናቀው የትኛውም ተቋም ላይ ሚዲያና ኮሙኒኬሽን ክፍል ተብሎ ነው ስንሄድም ያሳዩን በነገራችን ላይ ይሄን ነው። በነገራችን ላይ ይሄን መልስም የተባለው በዛን ቀንም የተሰጠው የህግ ክፍሉ እንዲህ ብሏል ተብሎ ነው የተባለው። አሁን ለምንኛ ጋር መጣችሁም ቀጥታ የህግ ክፍሉ እንደዚህ ምላሽ ሰጥቷል ስለዚህ በዚህ ጉዳይ ላይ አንሰጣችሁም ነው የሚለው ማለት ነው። ሰው እኛ ለማንኛውም እንግዲህ በዚህ ሂደት ውስጥ ተመልካቾች ይሄን ነገር እንትን ብለናል እስከዚህ ኤክስትራ ሄደናል መጨረሻም ላይ በስልክ እንዲታሰብበት ሁላ አሳስበናል እንደ ኢሳት አይ ቲንክ እኛ የመጨረሻውን አቅም እንትን ብለናል የሚል እምነት አለ። ለማንኛውም የርሶ ምላሽ ይሄ ነው ይሄን ለህዝብ እናቀርባለን ማለት ነው። ማለት ተበዳሪ የተባሉት እንትን አለ አዋሽ ባንክ አለ አቶ ታደለ አለ የእናንተ ግንኙነት ምን ነበር የሚለውን በሱ ማብራራት ባጭሩ ገልጸን ብንጀምር። ዘገባው ጎልጉል በሚል እንትን ያለው ሲያሜውን አዋሽ እርቃኔን አስቀረኝ የሚል ነው እና ዘገባው የተደበቀ ሴራ የተደበቀ በደል ለማውጣት የተሰራ አይነት የሚመስል ነውና እዛ ላይ ምንድነው ጉዳዩ የሚለው ከመነሻው ማየቱ የተሻለ ይሆናል። ለተመልካችም ግልጽ የሆነ ተመልካቹም እውነቱን እንዲያቀው ከመነሻው ቢጀመር የተሻለ ይሆናል። የባንኩ ተበዳሪ የነበሩት ዘገባው ላይ አለምሸት ማሞ በሚል ነው የቀረበው ናሬት ያደረጉት ናሬተሯ በዛ መልኩ ነው የተገለጸው። ግን አለምሸት ማሞ የለተባሉ እኛ በድር የሰጠን ሳይሆን ተበዳሪ የነበሩት አለምነሽ ማሞ የተባሉ እንጂ አለምሸት የተባሉ አልነበሩም። ድሮ የተሰጠው የዛሬ 25 ዓመት ነው ሰኔ 7 ቀን 1988 ዓመተ ምህረት ነው የዛሬ 25 ዓመት ማለት ነው። አሁን ሰኔ 7 ሊደርስ አንድ ወር ነው የቀረው። ስለዚህ 25 ዓመት አካባቢ ነው የሆነው። አስያጅ የሆኑት ወይም በዘገባው ቅሬታ አቅራቢ የሆኑት አቶ ታደለ በቀለም ንብረታቸውን በዋስትና ያስያዙት በዚሁ ቀን በተፈረመ የመያዣ ውል ነው ማለት ነው። ሰኔ 7 1988 ዓ.ም በተፈረመ ነው። በዘገባው ላይ በተደጋጋሚ አስተያየት የሰጡ ሰዎችም አሉ። ምን ያህል ብድር ተበደሩ የሚለው ነገር ወይም አዋሽ ባንክ ለምን ያህል እዳ ነው የአቶ ታደለን ቤት የሸጠው የሚል ተነስቶ እዛ ላይ ለ80 ሺህ ብር ተደጋግሞ ነው ስነሳ የነበረው ለ80 ሺህ ነው ቤታቸውን የሸጠው የሚለው በተደጋጋሚ ይነሳ ነበር። ነገር ግን የተሰጠ ለወዘሮ አለምነሽ ማሞ የተሰጠው ብድር 200 ሺህ ብር ነው የነበረው። ቤቱም በዚህ ዕዳ ነው የተሸጠው እንጂ ለ80 ሺህ ብር አልነበረም። በነገራችን ላይ ክሊር እንዲሆን አለምሸት ያልነው በፍርድ ቤት ክርክራችሁ ላይ በነበረውን እናንተም የፍርድ ቤቱን እንትን በሉ ስለተባለ እዛ ላይ የተፈጠረ የስም ስህተት ነው። ይሄ 200 ሺህ ብር ማን 80 ሺህ ብር የተባለው ቀሪው የቀረው 80 ሺህ ብር ነው የሚል ነገር ስላለ ነው እየተጠቀም ነው እንጂ ይገልጻል። በነገራችን ላይ 200 ሺህ ብር የሚልም እዛ ውስጥ አለ። ከዛ ውስጥ ግን ይሄ ነው መግቢያው። እንደውም በ200 ሺህ ብር ይበደራሉ። አቶ ታደለ ዋስ፣ ወይዘሮ አለምነሽ ማሞ ተበዳሪ፣ አዋሽ ባንክ አበዳሪ ነው ግንኙነታችሁ ማለት አስያጅ፣ ንብረት አስያጅ። ዋስና ንብረት ማስያዝ የተለያዩ ናቸው። አንድ ሰው የሆነ ዕዳ ውስጥ ሲገባ ሌላ ሰው በግሉ በራሱ
የሰው ዋስትና የምንለው በግሉ በራሱ ዋስ ሊሆን ይችላል። ንብረት ደግሞ በዋስትና መስጠት ደግሞ ሌላ ነው የሚሆነው። ስለዚህ ሁለቱ ጽንሰ ሐሳቦች የተለያዩ ናቸው። ስለዚህ ንብረታቸው በዋስትና ሲዘዋል ማለት ነው። ንብረታቸው ነው መያዣ ያረጉላቸው እንጂ በግላቸው ዋስ አልሆኑም። ንብረታቸውን ለወዘሮ አለምነሽ ብድር መያዣ ዋስትና ነው ያደረጉላቸው ማለት ነው። ማን ነው በአበዳሪው አዋሽ ባንክና በተበዳሪው መካከል 200 ሺህ ብር ሲበደሩ ምን አስያዟቸው? እንዴት ነበር የተበደሯቸው? እሱን ይስግለጹልኝ። ንብረታቸው ለዛ ብድር ንብረታቸውን ዋስትና አድርጎ ያቀረቡት አቶ ታደለ ናቸው እንጂ ወዘሮ አለምነሽ ያስያዙት ንብረት የለም። ይሄ ደግሞ በባንክ ስራም በየትኛውም የተለመደ አሰራር ነው። እሳቸው ማለት ተበዳሪዋ ምንም ያስያዙት ነገር የለም ማለት ነው። ለዋስትና የሚሆን ለመያዣ የሚሆን ንብረት ከሌለው ሌላ ሰው እንዲያስይዝለት ማድረግ ይችላል። ስለዚህ ይሄ የተለመደም ነው፣ በህጉም የተፈቀደ ነው፣ የተከለከለ ነገር አይደለም ማለት ነው። እሳቸው ያስያዙት መያዣ የለም። ስለዚህ አቶ ታደለ ቤት ንብረት አላቸው ወይዘሮ አለምነሽ ማለት ነው። እዚህ የእሳቸው ንብረት እያለ የእሳቸውን ትተው ነው እኔ ላይ የመጡት የሚል ቅሬታ አላቸው። ስለዚህ ምንድን ነው እሱን እንግዲህ እንዲህ አይነት ቅሬታ መቅረብ ካለበት እኮ አለማስያዝ ነው መጀመሪያውም። አይ የዛን ተስማምተው መጥቶ ለባንኩ መያዣ አድርገው ውል ፈርመው እንትን ካሉ በኋላ ብድሩ ሳይከፈል ሲቀር አይ ባንኩ የዛንም የተበዳሪውን ወይም ከልን መያዣ ማድረግ ነበረበት የሚል አስገድዶ እኮ ያስፈረማቸው ሰው የለም። አስገድዶ መያዣ እንዲሰጡ ያደረጋቸው የለም። አታደለ የሚሉት ራሳቸው መያዣ እያላቸው ቤት ንብረት እያላቸው የእነሱን እንትን ሳይሉ አውቀው እኔ ንብረት ላይ መጡ ስለሚሉ ነው። ስለዚህ ለዛ በመያዣነት ካልያዛችሁት እሱን ነገር በአጭሩ ግለጽ ሊሆን ለሚቀጥለው ችግር ያለው አቀራረቡ ነው። ባንኮች የሆነ ንብረት በመያዣነት የሚይዙት መጀመሪያ አዋጅ ቁጥር 979 የሚባለው ከመውጣቱ በፊት አንድ ተበዳሪ ብድሩን ካልከፈለ ዋስትና ቢኖረውም ባይኖረውም በመያዣነት የተያዘ ንብረት ቢኖርም ባይኖርም ፍርድ ቤት ሂዶ ከሶ አስፈርዶ ያን ሂደት ሁሉ አልፎ በአፈጻጸም እሱ ጋር እንመጣለን። ይሄ ነው የነበረው። አዋጅ ቁጥር 979 ከወጣ በኋላ ግን አዋጁ ምን መብት ነው የሚሰጠው? ባንኮች ፍርድ ቤት መሄድ ሳያስፈልጋቸው በቀጥታ በዋስትና የያዙትን ንብረት መሸጥ ይችላሉ የሚል መብት ሰጠ። ስለዚህ እዛ ጋር ወይዘሮ አለምነሽ በዋስትና ያልተያዘ ንብረት ሊኖራቸው ይችላል። እዚህ ጋር ባንኩ ደግሞ በመያዣነት የያዘው አለ። በባንኩ በመያዣነት የያዘው ንብረት እያለ ለምን ያኛውን አላሳደደም? በተበዳሪ ወይዘሮ አለምነሽ ንብረትን ይዛችሁ ገንዘቡን ያበደራችሁና እንደገና ደግሞ ተጨማሪ ዋስትና ማለት ተጨማሪ የቤት ዋስትና ከገቡ የእሳቸውን ሳትጠይቁ ወደዚህ መታችኋል ወይ ነው ጥያቄው እንጂ ሌላ አይደለም። ግልጽ ነው። ዋስትናና የንብረት መያዣ የተለያየ ነው። ንብረት መያዣ የሚባለው ንብረቱ በዋስትና ይያዝና ብድሩ ይሰጣል። ዋስትና የሚባለው የቀድሞ አይነት ነው። ሰው አንድ ሰው ንብረት ዋስትና እንበለው በቃ ያ ነው። ያ በሚሆንበት ጊዜ በቀጥታ እኮ መያዣነት ሲሰጥ ይሄ እዳ ካልተከፈለ ይሄን ንብረትን ሽጠ ውሰድ ነው። ባለቤትየዋ ይህንን ቅድም እንዳልኩ ሁሉ ሲበደሩ ዋስትና ንብረታቸውን ነው ያስያዙት። ቤት ከመሸጡ በፊት አንደኛ አላውቅም፣ ማስጠንቀቂያም አልተሰጠኝም የሚል ቅሬታ አላቸው። ይሄ ነው አንዱ ቅሬታ። እና ሰጥታቸዋለሁ የማስጠንቀቂያ? ምንም ማስጠንቀቂያ እንዳልተሰጣቸው ምንም እንደማያውቁ ባለቤታቸው ምንም እንደማያውቁ ተደብድቦ ተጎትተው ከቤት እንደወጡ በአመት ውስጥ ተከፍሎ ማለቅ ያለበት ሰኔ 7/89 ተከፍሎ ማለቅ ያለበት ብድር ነው። በውሉ ብድሩ መከፈል እንዳቆመ ህዳር 5/89 ለወይዘሮ አለምነሽ ተጻፈ ግልባጭ ለአቶ ታደለ አስያዥ ዋናው ተበዳሪ አሉ። ስለዚህ በግልባጭ ደግሞ እሳቸው እንዲያውቁ ተደርጓል ማለት ነው። ቀጥሎ ግንቦት 6/89 ዓመተ ምህረት ለወይዘሮ አለምነሽ ማስጠንቀቂያ ተጻፈ። እንደውም ግልባጭ አቶ ታደለ እንዲያውቁ ተደረገ ማለት ነው። 200 ሺህ ብር ወስደው ነበረ። ግንቦት 6/89 ላይ 220 ሺህ ብር አልፎ ነበር እዳው ስላልተከፈለ 200 ሺህ የወሰዱት ብድር 220 ሺህ አልፏል ተብሎ ማስጠንቀቂያ ተሰጥቷቸው ነበር። ቀጥሎ ግንቦት 12/89 እሱ ግንቦት 6 ነው። ግንቦት 12/1989 ለአቶ ታደለ ለባለቤታቸው ለወይዘሮ ማምተ ማስጠንቀቂያ ተሰጠ ማለት ነው። ለአስያዦቹ ለብቻቸው ይሄን ሁላ እንዲያውቁ ይሄ አዋጅ ስወጣ ባንኩ አሁንም ዝም ብሎ አላለፈም። በቃ አዋጁ መብት ሰጥቶኛልና እኔ ወደ ሽያጭ ልሂድ አላለም።
በህጉ በአዋጁ የተቀመጡትን ግዴታዎች ተወጥቷል። እሱ ምንድነው? አዋጁ ላይ የመጀመሪያው ቀድመ ሁኔታ የተቀመጠው የ30 ቀን ማስጠንቀቂያ ሰጥቶ ነው። ባንኮች የ30 ቀን ማስጠንቀቂያ ሰጥተው በዛ ጊዜ ውስጥ ካልተከፈላቸው በመዋጀነት ያዙት ንብረት መሸጥና እዳቸውን መሰብሰብ ይችላሉ ይላል። በዚሁ መሰረት ህዳር 25 1991 ህዳር 25 ያኛው 90 የካቲት 20 1990 ጀምሮ ነው ተግባራዊ የተደረገው። ከዛ ከአመት በኋላ ህዳር 25 1991 ማስጠንቀቂያ ሰጥቷቸው ስለ ባለቤታቸውና ስለ ራሳቸው አቶ ታደለ በቀለ ፈርመው የተቀበሉት ማለት ነው። ከዛ በኋላ ምንድነው የሆነው? አሁንም በዚህ አላበቃ። ነሐሴ ላይ እንዲከፍሉ ግፊት ለማድረግ ለወይዘሮ አለምነሽም ተጻፈ፣ ፈርመው ወስዷል። ቤቱን አስረክቡ ወይ ክፈሉ የሚል ለአቶ ታደለም ደብዳቤ ተጻፈላቸው። መቼ? ነሐሴ 13 1991። ይሄም እንግዲህ 89 ተከፍሎ መጠናቀቅ የነበረበት ብድር ነሐሴ 13 1991 ድረስ አልተከፈለም። ወደ 2 አመት አካባቢ ማለት ነው። እስከ 91 አመተ ምህረት ድረስ ደብዳቤ አሳውቃቸዋል። ተደጋጋሚ ማስጠንቀቂያዎች ናቸው። ማሳወቅ ብቻ ሳይሆን ማስጠንቀቂያ መስጠት ነው። ማስጠንቀቂያ የሚሰጠው ለምንድን ነው? አንደኛ ሁለቱም ጊዜ እየተሰጣቸው ነው ማለት ነው። በእጅ አዙር እኮ ጊዜ እያገኙ ነው። በዚህን ጊዜ ውስጥ ይጠይቃሉ፣ ባንኩ ይጠብቃል፣ ይጠይቃሉ፣ ባንኩ ጊዜ ይሰጣል። እንዲህ እያለ ቆየ። ይሄን እነሱ መግለጽ አልፈለጉም። ከዛ በኋላ ምንድን ነው የሆነው? ንብረት ወይ አስረክቡ ወይ ክፈሉ የሚል በተደጋጋሚ ደብዳቤ እየተጻፈ ጊዜ እየጠየቁ ይሄ በጽሁፍ የተደረገ ነው። በባንክ ውስጥ ከዚህም ባሻገር በርካታ ጥረቶች አሉ። አቶ ታደለ ምን ማድረግ ጀመሩ? በተለያየ ጊዜ የተለያየ ማመልከቻ ጽፎ አለ ባንኩ። ከዛ ነሐሴ 4 ቀን 93 ዓመተ ምህረት ጊዜ ስጡኝ፣ ከሌላ ጋር ተካስሼ የማገኘው ገንዘብ አለ፣ ስለዚህ ከዛ ላምጣና ልክፈል የሚል ጥያቄ ቀረቡ። ነሐሴ 4 1993። አሁን እዛ ላይ ባንኩ ምንም ማስጠንቀቂያ ሳይሰጠኝ ምንም ሳላቅ የምሉት የእሳቸው ደብዳቤ። ከዛ 93 ላይ 93 91 ከተሰጠው ወደ 2 ዓመት አካባቢ ላይ ማለት ነው። ከዛስ አሁንም አልከፈሉም። 95 ተመሳሳይ ጥያቄ አቀርበዋል ለባንኩ ፕሬዝዳንት ግንቦት 25 1995። የባንኩ ፖሊሲና ደንብ በሚያዘው መሰረት ተበዳሪያም ሆኑ እኔ ጠቀም ያለ ገንዘብ አስገብተን አፈጻጸሙን ለማቆም የተቸገርን ስለሆነ ለጊዜው ባለቤተ በህመም አልጋ ላይ ስለሆነች ባንኩ እስከ ግንቦት 2995 ገንዘቡን ካላስገባው ለቀበሌው ፈርሜ ያለ ፖሊስ እቃዬን አውጥቼ ለማስረከብና ለመፈረም ቃል እገባለሁ። ይህንን አውቆ ባንኩ ትብብር እንዲያደርግልኝ በትህትና እጠይቃለሁ ብሎ ግንቦት 25 ተጽፏል። አቶ ታደለ በቀለ ባለቤቴ ስለነበሩ አብረን በጋብቻ በነበርን ጊዜ ብቻ ሲፈርሙ በማየቴ ፈርሜያለሁ። በአሁኑ ጊዜ ከአቶ ታደለ በቀለ ጋር የጋራ ያለ ቤታችን በዋስትና የተያዘ ስለሆነ አሁን ባንክ በአፈጻጸም ደረጃ ሊሸጠው በመዘጋጀት ላይ ስላለ ወለዱ ከዕለት ወደ ዕለት እየጨመረ ስለሚሄድ ከእንግዲህ በኋላ ሌላ ገንዘብ ሳይጨምር ለሚጨመረው ወለድ ቢሆን ኃላፊነት ስለሌለብኝ በአሁኑኑ ተሽጦ ተራቢ ካለ ገንዘብ ካለ ድርሻዬን እንዳገኝ እንዲደረግ ብሎ አመለከቱ። አሁኑኑ ተሽጦ ነው የሚለው። መጋቢት 20 በተመሳሳይ ምንድን ነው ያሉት? የባንኩ ሂሳብ በማደግ ላይ ስለሆነ 10 ቀን ባልሞላ ጊዜ ውስጥ ሽያጩ ተከናውኖ ቢቻል ድርሻዬን፣ ካልተቻለ ደግሞ ከዕዳ ነፃ እንዲሆን ይደረግልኝ ብሎ አመለከቱ። ባለቤታቸውም ቤቱ እንዲሸጥና የባንኩ ገንዘብ እንዲከፈል ሲጠይቁ ነው የነበረው ስለዚህ ምንም አቶ ታደለ ምንም እንደማያውቁ፣ ባለቤታቸው ምንም እንደማያውቁ፣ ምንም ማስጠንቀቂያ እንዳልተሰጣቸው ባንኩ ወዲያው ተነስቶ ከቤት እንዳባረራቸው አድርገው ነው ቅሬታቸውን ሲያቀርቡ የነበሩት። ይሄ በፍጹም ሐሰት በማስረጃ ያለ ነው። የነሱ ነው አይደለም የሚለውን ነገር እንግዲህ ማጣራትም አንችልም እኛ ፐርሰናሊ። አሁን ፎረንሲክ ፍርማ ይመረምራል። ወስዳችሁ ሽጠውና እዳችሁን ሰብስቡ እኮ እያሉ ነው ያለው። የማወቅ ሹም አይደለም። ከዛም አልፎ ሂደዋል። ባንኩን እየወነጀ ባንኩ እርምጃ ባለመውሰዱ ምክንያት ከዕለት በዕለት እኮ ወለድ እየጨመረብን ነው፣ እዳችን እየጨመረ ነው እያሉ ያሉት። የሆነ ባለስልጣን ስለሚፈልገው ሰብረው ገቡ። ቅቤው፣ ዘይቱ፣ ምናምንቴው ምኑ እንዳለ ወረሱ። አባረሩኝ እንደ ውሻ።
እናንተ የመጨረሻ ማስተንቀቂያ ማለት የ30 ቀን ላይ ማለት 90 አሁን 97 ዓመተ ምህረት አይደል አሁን የተሸጠው የ30 ቀን ውስጥ በጽሁፍ ማስተንቀቂያ ስጡ የሚል ነገር አለ። የ30 ማስተንቀቂያ አንድ ብቻ እንድሰጥ ነው እኮ እንጂ በሂደት ሰው ባለ ንብረቶች ሽጣቸው ወሰዶ ይያለ የሚሰጥ ማስተንቀቂያ ሎጂካልም አይደለም። በመሃሉ ድርድር ምናምን ነገር ነበራቸው አሁን እነሱ እኮ እንከፍላለን ምናምን የሚሉት ነገር ነበር አይደል? ድርድር አይደለም። ባንኩ እነሱ ስለጠየቁ ግዜ እየሰጣቸው ነው ይከፍላሉ በሚል ማለት ነው። በመራራት ነው ያን ያደረገ ያለው። እንደ መፍትማ ቢሆን እኮ ያቺ 30 ቀን 91 ላይ ተሰጥቷል። ከዛ በኋላ እኮ 30 ቀኑ እንዳለፈ እኮ እንዳይሸጥ ህጉም ይከለክል አይደለም። ህጉ መብት የሚሰጠው የ30 ቀን ቅድሚያ ማስተንቀቂያ። ስለዚህ ማስተንቀቂያ የሰጣችሁት 1991 ላይ ነው አይደል? የመጨረሻ ቅድም ባልኩት መንገድ ማስተንቀቂያ አንድ ከተሰጠ በህጉ በቂ ነው። ህጉ የሚለው የ30 ቀን ማስተንቀቂያ በመስጠት መሸጥ ይችላል ነው የሚለው እንጂ በተደጋጋሚ ድርድርም እየተደረገ በመሃልም በየወሩ ማስተንቀቂያ ሲጦ ስለማይል ነው። ስለዚህ ህጉ ያን እንድደረግ አልደነገገም። ስለዚህ ጥያቄው ከህጉ ጋር ስለማይሄድ ነው። 97-90 መሰረት ቤቱ የሚሸጥበት አግባብ አለ አይደል? ለሐራጅ የሚወጣበት እንትን አለ። እሱን እንዴት አከናወናችሁ? ሲሱ ላይ ያለውን ነገር ግለጹልኝ። አዋጁን የማስፈጸም ስልጣን የተሰጠው አካል አለ። ለክፍለ ከተማው አመልክተን ቤቱን ለመገመትም ለጨረታ ለማቅረብም የግድ ማስወጣት የግድ ነው የሚሆነው። መገመት ካልተቻለ ለጨረታ ማቅረብ አይቻልም ንብረቱን። ጨረታ ሲወጣ የሚገዛ ሰው ሂዶ ማየት የማይችል ከሆነ መጎብኘት የማይችል ከሆነ አየር ላይ የሚገዛ ሰው ገዢ አይኖርም። ያ ስለሆነ ምንድን ነው የተደረገው? ከቤቱ ወጥተው ቤቱ ነፃ መሆን አለበት። ይሄም ሲደረግ ፖሊስ፣ ቀበሌ ባሉበት ርክክብ ተደረገ ማለት ነው። እዛ ላይ ርክክብ ሲደረግ በአዋጅ ቁጥር 9790 ፍትሐብሔር ህግ ስነ ስርዓት ህግ መሰረት እንዲከናወን ያዛል አይደለ? በዛ መሰረትም 423 ባለው አንቀጽ ላይ ያው ፕሮሲጀሮች አሉት እንዴት እንደሚከናወን። የመጀመሪያው ግምት ነው። እንዴት ነው የሄደው? ይሄ ማለት ከቤታቸው ከወጡ በኋላ ነው ወይስ ቤታቸው እያሉ ነው? ምክንያቱም እንደዛ ስለሆነ ማለት ነው። ምንድን ነው የሆነው ነገር? እዛ ጋር ያለውን ነገር በደንብ ላቦሬት ቢያደርጉልኝ ግልጽ ነው። አሁን ምንድን ነው እዚኛው ላይ ካልወጡ ወይም ሬጅስትራር የተባለው ያን የማስፈጸም ስልጣን የተሰጠው አካል ካላዘዘ ፍቃደኛ አይሆንም። ስለዚህ ለክፍለ ከተማው አመለከትን። ለክፍለ ከተማው አመልክተን መጀመሪያ እነሱ ፍቃደኛ አልሆኑም። እነሱማ ፍቃደኛ አልሆኑም እኮ። እነሱን ለመክፈልም አይፈልጉም። ጊዜ ብቻ ነው የሚጠይቁት። ጊዜ ደግሞ ከ89 ቆይ፣ የመጀመሪያውን ግምት ነው የሚሆነው አይደለ? ወደ መጨረታ ከመሄዳቸው በፊት ግምት ነው የሚሆነው አይደለ? ግምት ነው የሚሆነው። ግምት ደግሞ የሚገምተው የሚመለከተው አካል አለ አይደለ? የመንግስት ተቋማ፣ የመንግስት አካል ባንኮች ናቸው። እንደየንትኑ ይለያያል ነው። የመንግስት ተቋማት ናቸው እንጂ ማለት አሁን ይሄን በዛ አካባቢ መሬትን የሚመለከት ከሆነ የመሬት አስተዳደር እንደዚህ አለ። እነሱ ናቸው የሚገምቱት። ስለዚህ እናንተ ለእነሱ ነው አፒል የምታረጉት ማለት እንዲገመት ይሄን እዚህ እንትን አለን እንደዚህ አይነት አለ። ልክ በአዋጅ 9790 መሰረት የገቡት የንብረት ዋስትና አለ፣ የቤት ዋስትና አለ። ይሄን አስረክቡን ነው ማለት ይሄን ይገመትልን ነው የምትሉት አይደል? ምንድን ነው ያ አይነት አካሄድ አይደለም ያለው አካሄድ። ህጉ ግን እንደዛ ነው የሚለው። ህጉ አይልም። ህጉ ማን ይገምት የሚለው ነገር የለም። ህጉ ማን ይገምት፣ ባንኮች በራሳቸው ይገምቱ የሚል ነገር የለውም። የመንግስት አካል ይገምት የሚል ነገር የለውም። በፍትሐ ብሔር ስነ ስርዓት ህግ መሰረት ይሁን ይላል አይደለ? ትክክል ነው አይደል? በትክክል። ስለዚህ በ423 ላይ ደግሞ በስነ ስርዓት ህግ መሰረት አንድ ላይ የሚሸጠውን ንብረት በሚመለከተው ተቋም መገመት አለበት። ይህን አስገምታቸዋለሁ። ይህ ነው የመጀመሪያው ጥያቄ። የፍትሐ ብሔር ስነ ስርዓት 423 ነው የሚለው። ሀ የሚሸጠውን ንብረት አይነትና የግምቱን ልክ ማስታወቂያው ላይ አለ። አይነቱ መኖሪያ ቤት ነው፣ ግምቱ መውረድ ያለ። ስለዚህ የአዋጁ በዚህ ስነ ስርዓት ህግ መሰረት እንዲፈጸም አፈጻጸሙ ማለት ነው። ስለዚህ እንደዛ ከሆነ አሁን የመጀመሪያው ነገር ላይ ንብረቱ መገመት አለበት፣ የንብረቱ ልክ መታወቅ አለበት ነው የሚለው አይደል? ትክክል። ስለዚህ ያን ሰውቃቸው ይስ ባንኩ አስገምቷል። ባንኩ ማን ነው የገመተ? ሁለት እንትን ብድሩም ሲሰጥ የሚገምተው የባንኩ መሐንዲስ ነው። ለፎርክሎጀርም ወይም ለሐራጅም ሲቀርብ የሚገምተው የባንኩ መሐንዲስ ነው እንጂ የመንግስት ተቋም አይደለም።
እንደውም ግልጽ አድርጌያለሁ እኮ ይሄም መደባበቅም የመሸፋፈንም የሚያስፈልግ አይደለም። ህጉ ራሱ እንደ ህግ ክፍተት የሚተችበት ማን መገመት አለበት ተብሎ በህጉ አለመገለጹ ነው። የሌሎች 16 ከዛ በላይ ባንኮች አሉ። እነሱ ተመሳሳይ ሁሉም አንድ አይነት ነው የሚሄደው። አንደኛው መስፈርት የሚሸጠው ንብረት አይነትና የግምት ሁልክ ይላል። ያ ማለት ታስገምታለ ማለት ነው። ባንኩ አይደለም የሚገምተው፣ መሐንዲስ ነው የሚገምተው፣ ባለሙያ ነው የሚገምተው። ባንኮች አስገምታችሁ ማለት ግን ትክክል ነው ብለን እንወስድ አንችልም። እኔው ግን የሚገምት አካል የለም። የምንገምተው እኛንን ከሆነ ስመልስ ነው። እውነታ ነው። እሺ፣ የሚሸጥበት ምክንያት ትርፍ ንብረት ካለ ትርፍ ንብረት አጠቃላይ ዝርዝሮች መቀመጥ አለበት። በዚህ ቦታ ላይ እናንተ በውላችሁም ላይ እንደታየው 500 ካሬ ሜትር ነው የተያዘው አይደል? እዚህ ላይ ከመሬት ክርክራችሁም ላይ እንዳየሁት በአየር ካርታ ላይ 130 ካሬ ሜትር ተጨማሪ እንዳለውም ጽፈዋል እና እነኚህ ዝርዝር ነገሮች ተቀምጠዋል ወይ አሳውቃቸዋል ወይ ነው የእኔ ጥያቄ። አንዱ ሌላኛው ይዞታው 500 ካሬ ህጋዊ ይዞታው 500 ካሬ እንደሆነ አቶ ታደለም ያልካዱትም 592 ተብሏል፣ 630 ተብሏል፣ ወይም ትርፉ 92 የተባለ አለ፣ 130 የተባለ አለ፣ 145 የተባለ አለ፣ 154 የተባለ አራት ቁጥሮች ተጠቅሷል። የቁጥሮቹ ትልቅ ትንሽ መሆን ለውጥ አመጣም። እሱን እናየዋለን በምን እንደሆነ እንትን ልበታለሁ። ማስታወቂያው ላይ ግን የካርታ ቁጥሩ አለ፣ የቤት ቁጥሩ አለ፣ ይዞታው ስፋቱ ምን ያህል እንደሆነ የተገለጸ አለ። ምክንያቱም ለምንድን ነው ይሄ የተገለጸው? ከ500 ካሬ ሜትር ውጪ ባንኩ ሊሸጥ አይችልም። አሁን የሆነ አንድ ቤት እዚህ ካለ ይዞታው ህጋዊ ይዞታው 500 ካሬ ሜትር ነው። በዙሪያው 400 500 ተጨማሪ ወይም 100 ካሬ ሊኖር ይችላል። ይሄን ባዶ መሬት አንድ ሰው ስላገኘ ወይም ቤትም ስለተሰራበት ሊሸጠው እኮ አይችልም። ባንኩ ልሽጥ ብል ራሱ እኮ ወደ ክፍለ ከተማ ሆኖ ሄዶ መሬት ይሄ የማይንቀሳቀስ ንብረት መዝጋቢው አካል በይዞታ በህጋዊነት የተረጋገጠውን ነው የሚያስተላልፈው እንጂ አንድ ሰው እኮ ሜዳ ላይ ቤት ሰርቶ አይ ይሄ ህጋዊ ይዞታዬ ነው እና አዞርልኝ ብሎ ክፍለ ከተማ ቢሄድ እኮ ክፍለ ከተማ አዞር የማይንቀሳቀስ ንብረት የሚመዘግበው ክፍለ ከተማ ማዘጋጃ ቤት ወር ዋተቨር ቢሆን የሚመዘግበው ህጋዊ ሰነድ ያለውን ነው እንጂ ባንኩ አሁን 500 ብሎ ይህን ያህል ጨምሮ ሸጠ። እንዴት ነው የሚሸጠው? የእኔ ቤት አጠገብ የሆነ ክፍት ባዶ መሬት ስላለ እኔ ጨምሬ ልሽጥ ብል ይቻላል ወይ? ነው እውነታውን ማወቅ ይቻላል ወይ? ቤትም ባዶ እንተው፣ ቤት የሚኖርበት የአምስት መቶ ካሬ ሜትር ግዴታ ነው የገቡ። ከአምስት መቶ ካሬ ሜትር በላይ አንድ ካሬ ሜትር ቢሆን ካለ ሲለካ ሲገመት ይህን ያህል ሌላ ትርፍ አለ፣ በዋስትና ከተያዘው በላይ ይህን ያህል ትርፍ አለ ተብሎ መገለጽ አለበት በጨረታው ላይ ማለት ነው። ክፍለ ከተማስ በቃ ቤት አለበት ብሎ ይመዘግባል ወይ? ስም ያዞራል ወይ? ይሄ እኮ የሌለ ነገር ነው ማለት። በዋስትና ህጉ የሚጠየቀው የዛን የገባውን ልክ ነው አይደለም? የተያዘውን ንብረትና በዛች በገባው ልክ ነው። እናንተ 500 ካሬ ሜትር ነው። ከዛ ውጭ ከፈለገ ክፍለ ከተማ ይውሰደው፣ ከፈለገ ቀበሌ ይውሰደው። ግን እናንተ ተጨማሪ ቦታ ወስዳችኋል። ያ እንዴት ሊሆን ይችላል ነው? አዎ፣ እሱን ነው እኮ እኛ አሁን እያልን ያለ ነው። ማስታወቂያ ላይ 500 ካሬ ሜትር ብለን ህጉን መብት የሚሰጠን 500 ብቻ የማዞር መብት ብቻ ሰጥቶን እንዴት ተደርጎ ነው ከዛ ውጪ አዋሽ ባንክ ተጨማሪ መሬት ሽጧል? ኦኬ፣ ሸጥንም አዋሽ ባንክም ሽጧል የሚባል ክፍለ ከተማው 500 የነበረውን ካርታ 600 አድርጎ ነው ወይ የሚመዘግበው? 700 አድርጎ ነው ወይ የሚመዘግበው? በዚህ ካተትልኝ እኮ ማስገባት ይቻላል። በነገር እሱ ሌላ ጉዳይ ታሪክ ነው የሚሆነው። አዋሽ ባንክ ግን እንደ አዋሽ ባንክ ማስታወቂያም ያወጣበት 500 ካሬ ሜትር ነው፣ የሸጠውም 500 ካሬ ሜትር ነው። 500 ካሬ ሜትር ውጪ ህጋዊ ይዞታ አለኝና እሱ ተወስዷል ካለ እኮ እኛንም መክሰስ እኮ አይጠበቅበትም። ፍርድ ቤት አለ ያይና፣ ፍርድ ቤት የሆነ ይሄ ይዞታ ተወስዷል የሚል ወገን ሲመጣ ህጋዊ ይዞታህን ማረጋገጫህን አምጣ ነው የሚለው። ሁለተኛ ህጋዊ ይዞታ ከሌላቸው ህጋዊ ያልሆነውን ይዞታ አዋሽ ባንክ መሸጥ አይችልም። እሱም ህጋዊ ባለቤት የሚያደርግ አይደለም። የሚያደርግ ከሆነ እዛ መጠየቅ ይችላሉ እኮ አዋሽ ባንክ የሸጠው ምክንያቱም 500 ነው። ከኛ በጨረታ የገዙት ሴትዮ ከ500 በላይ ባንኩ ሽጦልኛል ብሎ እኮ ክሌም ሊያደርጉን አይችሉም። ምክንያቱም ማስታወቂያ ያወጣ ነው ይሄ ነው ያስረከብናቸው ይሄ ነው። ትርፍ ቦታውን ፈጽሞ ቅንጣታ ሊነካው አይገባም። የራሱ አይደለም ሲጀመር፣ ግዴታም አላስገባበትም። ግዴታ እስካላስገባበት ድረስ
አቶ ታደለ በቀለ ያዙት ሌላ የከተማ አስተዳደሪው ረሰው ወዘተርፈ ማንንም ይውሰደው እንጂ ባንኩን አይመረከተውም ይሄ ተጨማሪው ቦታ ይገባኛል ብሎ እኮ ተከራክሮ አስፈርዷል አይደል አላስፈርድም እንዴ ፍርድ ቤት ካደ በሰው እና ይዋለን ውሳኔዎች እና ይዋለን ውሳኔዎች ምንድነው ካደ ውሳን እንግዲህ የፍርድ ቤቶቹን ከዚህ ጋር አገናኝተን እናይ እንዲ እንደዛ ከሆነ ለምንድነው እኛ ከመጀመሪያውንም ከ500 ካሬ ሜትር ውጪ አንድ ሳንቲም አንድ ካሬ ሜትር ወይም አንድ የሆነ ኤሪያ ክሌም ማድረግ አንችልም መጠየቅ አንችልም ልክ ከተሸጠ በኋላ ምን አደረጉ ፍርድ ቤት ሄዱ ፍርድ ቤት ሄደው በትዳር ውስጥ ያለው በዋስትና ያስያዝኩት ቤት ተሽጧል ስለዚህ አንደኛ ተከሳሽ አዋሽ ባንክ ሁለተኛ ገዢዋ ሶስተኛ አቶ ታደለ በቀለን አርገው በልደታ የመጀመሪያ ደረጃ ፍርድ ቤት ክስ አቀረቡ። ምንድነው 10000 ብር ካሳ ይከፈለኝ ነው። በሌላ ደግሞ አቶ ታደለ ቄራ ምድብ ላይ ባንኩ 154 ካሬ ሜትር ጨምሮ ሽጦብኛል። ስለዚህ ይሄን ተመላሽ ያርግልኝ ብሎ እኛንና ገዢዋን ከሰሱ። ከዛ ፍርድ ቤቱ ጉዳዩን አየ ሁለቱን መዝገቦች አጣምሮ አየና ምንድነው ያደረገው ዳኛ ኢንስፔክት አድርጎ ሂዶ አይቶ ክፍለ ከተማው መልስ ሰጠ በልኬት 592 ነው ህጋዊ ይዞታው 500 ስለሆነ 92 ትርፍ መሆኑን ያሳያል ማለት ነው ነገር ግን ህጋዊ ይዞታቸው ይሄ ትርፍ የተባለው ህጋዊ በልኬት የተገኘ እንጂ ህጋዊ ይዞታ አይደለም የሚል አረጋገጠ ከዛ ቤቱ ሲታይ ሌላ ተጨማሪ ቤት ሰርቼ ምን አድርገ የሚሉት አለ ተጨማሪ ቤት የለም ብድሩ ሲሰጥ አፈርሶብኛል ነው እሳቸው የሚሉት ብድሩ ሲሰጥ የተገመቱ ግምቶች አሉ የተሰጠ 3 ሰርቪስ ኳርተር ዋና ቤትና 3 ሰርቪስ ኳርተር ይላል ብድሩ ሲሰጥ የተገመተ አስቲ ባንክ ቤት አፈረሰ የትኛው የባንክ ሰራተኛ ነው ቆሞ ቤት የሚያፈርሰው እሱ ጋር ያለው በነገራችን ላይ ዳኞች ዋሹ ወይ የሚለው ነገር እሱ ቀላል ነው ማረግ የሚቻል ነገር ነው ይሄን ሌላው እዚህ ጋር መታየት ያለበት እኮ እኛ ጨረታ ያወጣ ነው 500 ነው የሸጥ ነው 500 ነው ህጋዊ ዞታ ካላቸው እኮ ህጋዊ ባለቤትነት ማረጋገጫ ካላቸው እኮ የሚመለከተውን አካል ነው መጠየቅ ያለባቸው እንጂ ምክንያቱም የኛን ማስረጃ ይዘው ይሄው አዋሽ ባንክ ገዢው አሉ አይደል አዋሽ ባንክ የሸጠለው 500 ካሬ ሜትር ነው ይሄው የጻፈው ይሄው ካርታው ይሄው የሐራጅ ማስታወቂያው ስለዚህ በጆት ያለው ይሄን ያህል ካሬ ትርፍ አለ ከጉጭ ነው ምክንያቱም ይሄን አዋሽ ባንክ ማልሸጠለውትም ብሎ እኮ ማስመለስ እኮ መብት ነው በማስያዣነት ቤቱን ሲገቡ 500 ብለው ነው ከዛ በኋላ ግን ክፍለ ከተማም ላይ የተገኙት መረጃዎች እንደሚያሳዩት ተጨማሪ ከ92 እስከ 154 ድረስ ትርፍ ቦታ አለ ነው አሁን እሳቸው ያ ይገባኛል ነው 500 ይዞታ ያለው በዋስትና ይዘናል በማያዣነት 500 ነው ይሸጥ ነው ያስረከብነውም 500 ነው ይሄ ነው ከዚህ ውጪ አለ ከተባለ እኛ አይደለም የምንጠይቀው ማን ነው መጠየቅ ያለበት ህጋዊ ባለመብት የሚለው ወገን የያዘበትን ሰው መጠየቅ ይችላል ከ500 ውጪ ያለውን ህጋዊ መብታል ባለመብት ነኝ እንዲህ አይነት ሰነድ አለኝ እንዲህ አይነት ማረጋገጫ አለኝ የሚል ከሆነ የያዘበትን ነው መጠየቅ የሚችለው እኮ ከዛ ውጪ የተያዘ ይዞታ ካለ ያ ህገወጥ ነው እሳቸውም ህገወጥ ነበሩ ከዛ በኋላም በዛ ትርፍ የያዘ ሰው ካለ ህገወጥ ነው ሊሆን የሚችል የይዞታ ይካተትልኝ ጥያቄዎችን የሚያስተናግድ ተቋም አለ ያ ማለት ይዞታቸው ህጋዊ ነው በዚህ በክርክሩ ላይ ያየሁት ግን ምንድነው አይ ካርታቸው የሚያመላክተው ይሄን ስለሆነ እዛው ጫለው ህገወጥ ነው ማለት ነው ክርክር አይቻለሁ ህገወጥ አይሆንም ይዞታቸው ነው አጥረው ይዘውታል አጥረው ከያዙት አሁን እንዳልኩት በየክፍለ ከተማው በተቋቋመው የካተትልኝ ጥያቄ አንስተው 100 በላይ ያለ ካሬ ሜትር ደግሞ ራስን ችሎ ካርታ ሊያሰራ የሚችል ነው በከተማው አስተዳደር ህግ ማለት ነው ስለዚህ 500ውን አስረክበው 130 ካሬ ሜትር ላይ ቢሰርተው መኖር ይችላል መብት ነበራቸው ይሄን ግን የሚያጣራላቸው አላገኙም ካለ እስከታች ማለት ነው ህገወጥ ነው ነው ቻንቸል ለምሳሌ እሱ ማዘጋጃ ቤቱ አስተያየት አንድ ሰው አጥሮ የያዘው ቦታ አሁን እኮ በይካተትልኝ በመቶዎች ምናምን የሚቆጠር ቦታ ማካተት ይቻላል ህገወጥ ነው ነው አንቺ ሳይካተት ግን ሊሸጣች ተካቶለት አንድ ሰው ጠይቆ ትርፍ ይዞታ ኖሮ ተካቶለት ህጋዊ ማስረጃ እስካልተሰጠው ድረስ ህገወጥ ነው ህጋዊ የሚሆነው ተካቶለት ባለቤት ሲሆን ነው ማለት በስነ ስርዓት ህጉ መሰረት ይፈጸም ይላል በስነ ስርዓት ህጉ ደግሞ ሁለት ጊዜ ጨረታ መውጣት እንዳለበት ይገልጻል ይሄን አድርጋችኋል በትክክል እሺ
ኦኬ ሰኔ 29 1997 እና ነሐሴ 8 1997 የሐላጅ ማስተዋቂያዎች ወጥቷል። የነሐሴ 8 ዋለ ያኛው ጋዜንቱንም የጋዜጣውን ኮፒ ግድ የቆየ ስለሆነ 97 ነው። 97 ማለት የዛሬ 16 አመት በፊት ነው። እሱን አሁን አልያስኩትም። ስለዚህ አንደኛው አለን እኛም አይቻለሁኝ አንዱ ግን የለም ማስተዋቂያውን ማለት ያው ጋዜጣ ቀኑን ተክሰዳል። ምክንያቱም ሪፖርተር እንትን አርገን በፕሪንት ማድረግ የሚቻለው ማውጣት እሱን እዛ ላይ ማውጣት እንችላለን። እሱን አንዋሽ በሚዲያ የተገለጸ ነገር አይዋሽ። ጨረታው ጥታችሁ ከዛ ተጫራቾች መጡ ምን ሆነ እሱን ያለውን ነገር ያብራራል። በሁለቱም ጨረታ ተጫራች አልቀረበ አንድም ሰው አልቀረበ 345170 በዚህ ነህል ዋጋ ገዥ አላገኘም። እዳችሁ ስንት ነበር ማለት ነው? እዳው በጊዜው ስንት ነበር? አሁን መግለጽ አዎ ግን እሱ የብድሩ መጠን ነው። ማስጠንቀቂያው ሲሰጥ 91 ላይ ራሱ ከ220 ሺህ ብር በላይ እንደነበረ ማሳሰቢያው ተገልጿል። ግን እዚህ ላይ መግለጽ የሚቻለው አሁን 200 ሺህ የተሰጠ ብድር በየአመቱ 18% ወለድ ነው የሚታሰብበት። የብድሩ ላይ ያለ አይ ለምንድን ነው ይሄን ምን ያህል ሊመጣ ይችላል ከተከፈለ የሚለው ልታሰሩት ስለምትችሉ ይሄኛው ብድሩን አልዘጋም። በነገራችን ላይ ከዛ እንዴት ሸጣችሁት? ከዛ ሌላ ጨረታ ማለት ቆይቶ ማለት ሶስተኛ ጨረታ ነው ወይ? ሰው አሁን ምንድነው የሚያደርገው? አዋጁ ላይ ሁለት ጊዜ ሐራጅ ወጥቶ ገዥ ካልቀረበ በጨረታ መነሻው ግምት ማለት በዚህኛው 345170 ነው። በዛ ባንኩ ያኛውን ቤቱን የራሱ ያረግና ከኢዳቸው ላይ በዚህ ያህል ዋጋ ይቀንሳል ማለት ነው። ባንኩ ሊያደርገው ይችላል የሚባለው በቃ አሁን ተቻቻለ። ኢዳው ከተበዳሪው ኢዳ ላይ ከተቀነሰ በኋላ ቤቱ የራሱ ነው የሚሆነው። ከዛ በኋላ ቢፈልግ ወደ ራሱ አዙሮ ሊጠቀምበት ይችላል። ትክክለኛ ወይም አሳልፎ ሊሸጠው ይችላል። ያ ነው ባንኩ ያደረገው። ጭቃ ቤት ይዞ ቆይቶ እስከሚፈርስ ከመጠበቅ ውጪ ፋይዳ ያለው አይደለም። ስለዚህ 98 ውስጥ ነው ድጋሚ ስገምቱ 450 ሺህ አዎ አይደለ? ትክክል 450 ሺህ ነው ብድሩ ሲሰጥ። አዎ የሸጣችሁትስ በኋላ ላይ ስንት ነው? 350 ምናምን 358 ሺህ ነው እሺ ስለማቆም ማለት። ይሄ ነገር እንደው ያሳምናል ማለት ለኔም ግራ ስለገባኝ ነው ማለት ይዳብራሩ ጥሩ ነው። እኔ እንደው ግራም የሚሆነው እሱ አይደለም። ባንኩ 345170 ጨረታ አውጥቶ መልሰው ሲሸጠው 358000 ሸጠ አተረፈ ተብሎ ሊወሰድ ነው። እንደዛ በጣም ማርጂናል የሆነ ልዩነት ቢኖር አይ በቃ እዛ ጋር የሆነ ነገር ሰርቶ ባንኩም የሰው መብት ገፎ እንዲያድርጎ ሊባል ይችላል። 345170 ነው የተረከበው ገዢ አጥቶ ቆይቶ የሸጠው 358000 ነው። ስንት ምናልባት ወደ 10000 ምናምን ነው። ይሄ ቤት ዛሬ ቢቆይ እኮ ባዶ መሬቱ ምን ያህል የዛን ማየት ይቻላል። ብዙ እኮ ነው በዛን ጊዜ ከቢያንስ 100 ሺህ ማን ነው የ90 ሺህ ብር ልዩነት አለ። አክቹአሊ እናንተ እንትን ካላችሁ ጋር ከገመታችሁት ጋር ማን እንግዲህ ይሄን የምህንድስና ሳይንሱን ማየት ነው። አንዳንዴ አክቹአሊ ላይሆን ይችላል በትክክል። ጭቃ ቤት አሁን አንዳንዴ ምንም የማይፈርስ ቤት ከሆነ እየቆየ ሲሄድ ዋጋ እየጨመረ ሊሄድ ይችላል። በኢንጂነሪንግም ወይም የገበያ ዋጋ የሚባለውም ሊሆን ይችላል። ጭቃ ቤት ከሆነ ግን ያን አይነት ሊኖር ይችላል። እኔ ኢንጂን መሐንዲስ አይደለሁም መተንተን አልችልም። ግን እንዶ በተራ ሎጂክ ግን ጭቃ ቤት እየጨመረ ይሄዳል። አንዳንዴ ባዶ መሬትም ወደዛ ከሄድን የህጋዊ አይ ምንድነው ቅሬታው ላይ በዛን ወቅትም በሚሊዮኖች ቀርቦላ እንደውሳቸው የሚሉት በሚሊዮኖች ቀርቦላቸው ጨረታውን አውቀው ዘግተው ከዛ በኋላ በራሳቸው ውስጥ ለውስጥ ለሚፈልጉ ሰው ሸጡ። ይሄ በውስጥም ተጠቃሚ ሆነዋል ምናምን የሚል ነገር ስላለ በግልጽ ምክንያቱም እንትን ማለት ባንክ ግልጽ ላርገው እንደ አዋሽ ባንክ እንደውም አንድ ተበዳሪ አስያጅ ሊሆን ይችላል በራስ እኔ ንብረት ልሽጥና ልክፈል ካለ የመጨረሻ ለባንኩም ተመራጭ ነው። ምክንያቱም ንብረት መሸጥ ጣጣ አለው። ያን ድለሳቸው ሰጣቸዋቸው ነበር መቼን ሸጣለን አልነሳቸው እኮ ግዜ ሲጡኝ ከፍላለው ነው እንጂ ያምጡ ማስረጃንትም ተብሎ እኮ ከቤት ያሰጣቸዋቸው እንዴት ነው አትታደለን? እናንተ ናችሁ ያሰጣቸዋቸው? ማን ነው ያሰጣቸው? እሱ ላይ በጣም ግልጽ መሆን ያለበት ነገር አለኛ። ደብዳቤ ለክፍለ ከተማ ጽፈን ፖሊስ ተገኝቶ የቀበሌ ተወካዩ ተገኝቶ
ነው። አሁን እዛ ላይ ቅሬታ ያቀረቡት ሰው ምንም ሳይያውቁ ባለቤታቸውም ተደብድበው ኩላሊታቸውን ተመተው በዛ ሁሉ ህይወታቸው እንዳለፈ ነው የሚያስረዳው ሲናገሩ የነበረ አዛኝ። ነገር ግን ቅድም ብያለሁ 96 ላይ ነው በጋብቻ በፍቺ የተለያዩት። ባለቤታቸው በተደጋጋሚ ሽጡ ይሄን ቤት ብሎ ሲሉ ቆይቷል። እንዴት ነው ማለት ከቤታቸው ወጡበት መንገድ እንዴት ነው ነው እና እንዴት አስወጣቸው? ባል ፖሊስ ነው ያስወጣላቸው? በትክክል እንዴት? በትክክል ምክንያቱም እንዴት የምለው ጥያቄ ጥሩ ነው። እኛ ክፍለ ከተማ ጠይቀናል። ክፍለ ከተማው ፖሊስን አዟል። ፖሊስ አዞ ከአንዴም ሁለቴም ለበርካታ ጊዜያት ምክንያቱም ክፍለ ከተማ ስንጠይቅ ፖሊስ ምክንያቱም ክፍለ ከተማ የማስፈጸም የህግ ስልጣን ተሰጥቶታል። ለቀበሌ ለፖሊስ ለሰዎችም ደብዳቤ ይጽፋል። ፖሊስ አዟል ክፍለ ከተማው እንብ የሚለው ከሆነ በግድ ቁልፍም ከተቆለፈ ተሰብሮ ይሄ እንደውም ግልጽ መሆን አለበት። ዘገባው ላይ ባንኮች እንዲህ አይነት መፍት እንደሌላቸው ተደርጎ ነው የቀረበው። ይሄማ ከሆነ አዋጁ ለምን ያስፈልጋል? ገብተው የማስወጣት እንትናላቸው ፖሊስን ማዘዝ ይችላል ይላል አዋጁ። ፖሊስ ምንድን ነው የሚያደርገው ነው? ፖሊስ አባላት ተወካዮች አሉ፣ የቀበሌ ተወካይ አለ። ይሄ ባለበት ነው እንግዲህ ፖሊስን አቁሞ አንድን ሰው የሚደበድብ የባንክ ሰራተኛ አለ ተብሎ ቅሬታ አቅራቢ የገለጹት። ምክንያቱም ወርቅ ምናምን ተዘርፏል ብሏል፣ 700 ሺህ ብር አጠቃላይ ኩላሊታቸውን ተመቷል ብሏል። በዛው ምክንያት ህይወታቸው እንዳለፈ ነው የቀድሞ አንዱ ማስጠንቀቂያ ላይ 1995 በጻፉት ላይ የአልጋ ታመው አልጋ ላይ እንዳሉላ ገልጿል። 1995 በጻፉት ላይ ታማሚ እንደነበሩ ያሳያል። ሁለተኛ ይሄው የርክክብ ሰነድ ሁለት የፖሊስ አባላት ፖሊስን አቁቦ የባንክ ሰራተኛ ሰውን የሚደበድብ ከሆነ ያው ሀገሪቷ የለችም ማለት ነው። ከእንትናቸው በቃ የህግ አካል የሚባል የለም ማለት ነው። ኩላሊቷን አጥንቷ እዚህ ውስጥ ተመታ፣ በዛ ምክንያት ሞቱ። የህይወት ካሳ ሁሉ የመጠየቅ መብት አላቸው። እንደዛ ሁኖ ከሆነ ነው ሰውን ደብድቦ በቤት በግድ አስወጥቶ ይህ መስራት ህግ አይደለም። ባዶ እጃቸውን ተገፍትረው ሲወጡ እስከዚህ ድረስ እኔ እንዳውም አባረውኛል በዱላ። አሁን እዛ ፖሊስ ፊርማ ብቻ ነው የሚያስፈልገው? እናንተ ደብዳቤ የጻፋችሁበት ደብዳቤዎች አሉ። እኛ አሁን ለምሳሌ 92 ላይ የተሰጠ መልስ አለ። በራሱ የራሱን ሰራተኞች ብቻ ይዞ ሌላ የመንግስት አካል በሌለበት የፈጸመው አንዳችም ነገር የለም። የቀረበው ያው ግልጽ ውንጀላ ነው። አንዳንዱ እኔ አስቀኝም የሚሆነው አለ 700 ሺህ ብር የሚፈጅ ንብረት ተዘርፍ ያለው ይላል፣ ቤተሰብ ተደብድቧል ይላል። ይሄ በነገራችን ላይ አካባቢውን ሰዎች አናግረናቸው ነበር። የቀበሌ አስተዳደር አካላት ተወካይ አሉ፣ ሁለት የፖሊስ አባላት አሉ። የባንኩ ሰራተኛ ፖሊስ አቁሞ ነው የሚደባደብ ማለት ነው እነዛ እንዳሉት። ሁለተኛ ተመተው እንትን ብለው እዛም አልነበረም እኮ ባለቤትየው ተፋተው ቀደም ብለው ራሱ አልነበሩም። አታድላ አልነበሩም አክቹአሊ። ነጠላቸውን እዛ ዘገባው ላይ የቀረቡት ሴትዮ ምንድነው ያለው? ነጠላቸውን ብቻ አንጠልጥሎ ሲሄዱ ሲወጡ አይቻቸዋለሁ ነው ያሉት። ነጠላቸውን ብቻ ሐሰት ነው፣ በጣም ፍጹም ሐሰት ነው። አልነበሩም። ንብረቶች ቆጠራ ተደርጎ የተረከቡበት ሰነድ አለ፣ አቶ ታደለ ፈርሞ የተረከቡበት መጨረሻ ላይ የሚደበድብ የባንክ ሰራተኛ የትኛው ነው? ወይስ ፖሊሱም ተባባሪ ነው? አይደለም ጥበቃዎች ነው የተባለው እንጂ የባንክ ሰራተኛ አይደለም። ምክንያቱም ርክክቡ ለብቻ አይደለም፣ የባንክ ጥበቃ እኮ ለብቻ አይደለም የተረከበው። ይሄው የፖሊስ አባላት ባሉበት ነው ርክክቡ የተደረገው። ስለዚህ ያ ሐሰት ነው። ከዛ በኋላ የአቶ ታደለ ባለቤት እኮ ከሰውናል በፍርድ ቤት። 10,000 ካሳ ብር ነው ካሳ የጠየቁን። ተደብድቦ ከሆነ ለምንድን ነው ፍትህ አካል ያልሄዱ? የፖሊስ ምስክርነትም አለ ማለት እኮ ለምንድን ነው ያልሄዱት? ከ16 ዓመት በፊት ላይ የተደረገ የሚሉት ነገር እንዴት ነው 16 ዓመት ሙሉ ዝም ያስባላቸው? ምንድን ነው ህግ ባለበት ሀገር እውነት ይመስላል ወይ? ለምንድን ነው አቶ ታደለ 5 ጊዜ ባንኩን ከሰው 5ቱም ጊዜ ተረቷል? መጨረሻ ላይ ሲረቱም ስማቸውን በሚዲያ ጠፋሉ ብለው ነው የሄዱት። የሰበር ውሳኔ የሰበር የመጨረሻው መዝገብ በተሰጠ ላይ 5ቱም ክሶች በ5 ፍርድ ቤቶች ነው የታዩት። ጉዳዮቹን ያዩም የተለያዩ አንድ ያኛን 5ቱንም ጉዳይ ያየ አንድ ተመሳሳይ የሆነ ዳኛ የለም። 2 ጊዜ ሰበር ውሳኔ ሰበር ላይ ሄዶ 2 ጊዜ ውሳኔ ተሰጥቷል። ሰበር ላይ 5 ዳኞች ናቸው የሚያስችሉት አንድን ጉዳይ የሚያዩ። በ2ቱ መዝገቦች 10 ዳኞች ናቸው 5 ጊዜ ተጨፍልቋል ብለዋል። ስለዚህ
ፍርድ ቤቱ የፍትህ ስርዓቱን ጥያቄ የሚያስነሳበት ነው የቀረበው አቀራረቡ። ምክንያቱም ዳኞቹ ወግነው ኡነታው መሬት ላይ ያለውን ተተው ሌላ ውሳኔ እንደሰጡ ነው የተቀረበው ዘገባው። ስለዚህ ኡነቱ መታወቅ ያለበት የሰበር ቀርቧል። ከዛ በተጨማሪ የመጀመሪያ ደረጃ እና የከፍተኛ ፍርድ ቤት ላይ ያሉትን ነው እንጂ ያምስቱን ክሶቹንም ጭብጥ አላገኘናቸውም ሲጀመር ማለት ነው። ለዛም ነው ስለደበቁ ነው እኮ አሁን እኔ ማነሳው እኮ እነሱማ ያው የሚሉትም ብሏል አላማቸውም የባንኩን ስማጉደፍ ስለሆነ ላቀረቡት ቅሬታ ይጣቀማል ብሎ ያሰቡት ነው ያቀረቡት። ተመልካች ይሄንም ያይ እንዴ አዋሽ ባንክ እንዲህ ይሰራል ወይ እኮ ነው ያሉት ደውሎ ምን እንዲህ ይሰራል ወይ አንዳንዱ እኮ ኢሞሽናል ሆኖ ሊደባደብ የሚመጣብ ለኖር እንደምችል ማሰብ ነው። ምክንያቱም ሰው ተደብድቦ ተረክጦ ንብረቱ ተዘርፎ ከቤቱ እንዲወጣ የሚደረከው ነው ይሄ ባንክ የህዝብ አይደለም ዛሬውኑ መዘጋት አለበት እኮ የሚያስብል አይነት ነገር እኮ ነው አቀራረቡ። እኛም እንደነገራችን ያው የእናንተ በር ዝግ መሆኑ ነው እንጂ በጊዜው ቀድም እንደተነጋገርነው መመለስ ያስፈልግም ነው እንጂ እኛ ወነቱን እናንተንም እነሱንም ባላንስ አድርገን መሄድ እንችል ነበር ወቅቱና ያ በዛንትን ሆኖ ወዳውን በስንት ነበር ምን ያህልስ ማለት እንግዲህ ቀድም 358000 ብር እንደተሸጠ ተነስተዋል። ኦኬ ወዳው ስንት ነው የነበራቸው? ምክንያቱም ቀሪ ገንዘብም አልተሰጠኝም የሚል ቅሬታ ስላላቸው የመመለስ ስላለበት ፌደራል የመጀመሪያ ደረጃ ፍርድ ቤት ቅርቆስ ምድብ ተራፊ ገንዘብ አለ ብሎ ክስ አቅርቦ ነበር። ተራፊ ገንዘብ ስላለ ይመለስልኝ የሚል ትርፍ ተከፍሏል የሚል ከዛ የኛ አቋም ትርፍ ተከፍሏል ተራፊ ገንዘብ ካለ ከተባለ በማንኛውም ጊዜ ደንበኛው መጥቶ መተሳሰብ ይችላል የራሱን ባለሙያ ይዞ ቀርቦ መተሳሰብ ይችላል። ከዛ ቀረቡና ተራፊ ገንዘብ አለ ያሉ ተራፊ ገንዘብ ካለ ይተሳሰቡና ይወሰዱ የምላልናቸው የራሳቸውን ባለሙያ ፍርድ ቤት አዘው የራሳቸውን ባለሙያ ይዘው ቅርንጫፍ ሄዱ ተሳሰቡ ተራፊ ገንዘብ እንደሌለ ሲያውቁ በዛው ቀሩ። ይሄ ሁሉ ለ80000 ብር ዳ ተነጥቅ ያለ 5 ሳንቲም ነው የተቀበልኩት ነገር ከባንክም ሆነ ከማን ምንም የለም። እሳቸው አተታደለ ራሱ ይሄ በትክክል በዚህኛው መስገብ ማለት ከዛ ቀሩ መስገቡ ተዘጋ። ከኢዳው ከቀነሰ በኋላ ግን ያልተዘጋ ብድር ግን አለ። ምን ያለውስ መታወቅ ስላለበት እሱን የብድር ክፍሎች ናቸው መግለጽ ያለባቸው። እኔ እንደንትን የቀረ አለ 100000 ብር ከፍሏል ሚል አው እሱ ላይ ምንድነው እኔ አንድ ነገር ብዙ ጊዜ ተበዳሪዎች የሚሸወዱት አለ ተበዳሪዎች የሚከፍሉትን ብቻ ነው የሚያዩት። ለምሳሌ በዚህኛው ብድር በየወሩ 19000 ነው መከፈል 100000 ብር ግን ከፍሏል አይርክተኛ አይደለም በደንብ ማየት ይፈልጋል። አሁን ለምሳሌ በየወሩ እሳቸው 19000 ነው ብድሩ መከፈል ያለበት እዚህ ውስጥ ወለድ አለ ማለት ነው። አሁን ለምሳሌ እነሱ 5000 ያረጉ ቢከፍሉ በየወሩ የሚከፍሉት ምንድነው ማለት ነው ወለድ ነው የሚሆነው ዋናው 200000 እዛው ይሆናል። ስለዚህ ከ10 አመት በኋላ እየከፈሉ ከ10 አመት በኋላ 200000 እዛው ልቆጭ ሊል ይችላል። አንድ ቀን ብድር የሚከፈል ብድር አንድ ቀን ባደረ ቁጥር ወለድ ጨምሮ ነው የሚያድረው። ስለዚህ የከፈሏት ብቻ ያያሰቡ የሚሄዱ ከሆነ 120 ከዛም በላይ ሊከፍል ይችላል አንድ ሰው ዋናው ኢዳ ሳይነካ። ምክንያቱም ብድር በሚከፈልበት ጊዜ መጀመሪያ ወጪዎች ካሉ ወጪዎች ከዛ ቀጥሎ ወለድ ቀጥሎ ዋናው ነው የሚቀነሰው በህጉ። እናመሰግናለን እዚህ ድረስ መጣችሁ ሐሳባችሁን ስለአብራራችሁልን ስለገለጻችሁልን በግቦክቱ አልባለ መመለሱ ምክንያት ዛሬ ላይ መጣችሁ ሐሳባችሁን ስለገለጻችሁ በጣም እናመሰግናለን በኢሳት ስም እግዚአብሔር ይስጥልን።